ማስታወቂያ። ጊዜያዊ የግል ሂሳብ ሙያ ፈቃድ በእጃችሁ ላላችሁ ግለሰቦች በሙሉ የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ለሂሳብና ኦዲት ባለሙያዎች የሙያ ፈቃድ አሰጣጥ መመሪያ ቁጥር 805/2013 መሰረት የግል የሂሳብ ወይም ኦዲት የሙያ ፈቃድ የምስክር ወረቀት የያዙ ባለሙያዎች በሁለት ወራት ጊዜያዊውን የምስክር ወረቀት መልሰው ሙያዊ አገልግሎቱን መስጠት የሚያስችላቸው ድርጅት እንዲከፍቱ ያስገድዳል። በዚሁ መሰረት የግል የሂሳብ ሙያ ፈቃድ በእጃቸው የያዛችሁ ግለሰቦች እስከ ጥቅምት 30/2015 ዓመተ ምህረት ድረስ ወደ ሂሳብ ሙያ ድርጅት እንድትቀይሩ ወይም እንድትመልሱ እያሳሰብን፣ የምስክር ወረቀቱ ከተጠቀሰው ቀን በኋላ ሕጋዊነት የሌለው ሲሆን መመሪያውን በማያከብሩት ላይ አስፈላጊውን እርምጃ ለመውሰድ የሚገደድ መሆኑን በማሳሰብ ግዴታችሁን እንድትወጡ ጥሪውን ያቀርባል። የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ።